የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው። Ethiopians slept near 1,000 years forgetful of the world by whom they were formed. ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን እናደርግ የተገባን ሰዓት አሁን ነው። መቼም ነጥዋለን አለ ምክንያት አመጣ። ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ። Is Hope Ethiopia. The truth shall set you free. ጠናስጥልኝ በእያላችሁበት የዓለም ክፍል ሁሉ ሰላምታ ይድረሳችሁ። ኢሶፕ ኢትዮጵያ ዛሬ እሁድ ነሐሴ 12 2016 ከእንግሊዝ ሀገር የሚያስተላልፍላችሁን ፕሮግራም አሁን ይጀምራል። ለኦርቶዶክስ ተዋህዶ እምነት ተከታይ ቤተሰቦቼ እንኳን ለሊቀ መላእክቱ ለቅዱስ ሚካኤል በዓልና በተለይም ደግሞ ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለደብረ ታቦር ዓመታዊ ክብረ በዓል በሰላም አደረሳችሁ ማለት እፈልጋለሁ። እንኳን አብሮ አደረሰን። በጣም ደስ የሚል ቀን ነው ዛሬ። እንግዲህ ኢትዮጵያ ያላችሁ በተለይ በድምቀት ያከበራችሁት ነው ብዬ አስባለሁ። ከዛሬ ከማምሻው ጀምሮ እንግዲህ መልካም በዓል ያድርግልን ለሁላችንም። ሌሎቻችሁ ደግሞ ከሌላ እምነት ለሆናችሁ ቤተሰቦች ወገኖች ደህና ናችሁ ወይ ሰላም ዋላችሁ ወይ መልካም ሰንበት ብያለሁ። ዛሬ እንግዲህ አንዳንድ ዴቨሎፕመንቶች ስላሉ በተለይ ወደ እንግሊዙ የቀረበ ግን ቀስ ብሎ ደግሞ እንግሊዝ ዓለም አቀፍ ይሆን ይሄ ነገር አካሄዱ እንዴት ነው የሚለውን ነገር በቶሎ ላቋርጥላችሁና ከዛ እንግዲህ እንለያያለን ማለት ነው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ይሄ እንግዲህ ሌተስት አፕዴታችን ነው። ስለዚህ ከዚህ በላይ ተመልካቾቻችን አብረውን ከኛ ጋራ በአይዲያ ሩም ላይ ቢሳተፉ በጣም ደስ ይለኛል። ስለዚህ ሼር እና ላይክ ታደርጉ አልጎሪዝሙ ይገፋዋል ማለት ነው ለሌሎች እንዲዳረስ። ኦኬ መልካም። ይሄ እንግዲህ 301ኛው የኢሶፕ ኢትዮጵያ ስርጭታችን ነው፣ መርሃ ግብራችን ነው። አሳሳቢው የእንግሊዙ አዲስ መመሪያ እንግዲህ ኪር ስታርመር የእንግሊዙ ጠቅላይ ሚኒስትር ወደ ስልጣን ከመጣ በኋላ በተለይ ደግሞ የዚህ በሳውዝ ስፖርት የተደረገውን የነኛን የህፃናቶችን አሰቃቂ ግድያ ከዛም ተያይዞ እነኚህ ፋር ራይት የሚባሉት እንግሊዞች እንግሊዝ ለእንግሊዝ ብቻ መሆን አለባት፣ ስደተኞች በስተዋል በሀገራችን በተለይ ደግሞ ታርጌት አድርገው የእስልምና እምነት ተከታዮቹ ይቀነሱልን ወይ ይውጡልን አይነት የሚል ሬቶሪክ ያለውን መልእክት ይዘው ወደ አደባባይ የወጡ ሰዎች፣ ከዛ በኋላ የሙስሊሙ ማህበረሰብ ደግሞ ቁጣ። ይህንን እንግዲህ ሰሞኑን ስንዘግብ ነበር፣ ሌጋሲ ሚዲያውም በዓለም ላይ በብዛት ዘግቦታል። ታዲያ እሱን ተከታትለው እንግዲህ በጣም ከበድ ያሉ መመሪያዎች፣ ደንቦች፣ ህጎች በፊት ያልነበሩ ወይም የነበሩ ግን አሁን ደግሞ በተጠናከረ ሁኔታ ወደፊት እየመጡ ነው ያሉትና ይሄ አንዳንዶቹ እኛንም በተለይ በክርስትናም ሆነ በእስልምና ሃይማኖት ውስጥ ያለን ሰዎች ወደ በምዕራቡ ዓለም የምንኖረውን አይ ቲንክ በደንብ በአንክሮ ልናየው የሚመለከተን ስለሆነ በአንክሮ ልናየው የሚገባ ነገር ነው ብዬ አስባለሁ። በተለይ የሃይማኖት አባቶች የሃይማኖት መሪዎች ይህንን ጉዳይ በደንብ ሊያውት ይገባል። ምክንያቱም እንግዲህ ነገ ሃይማኖታችንን ራን በምናደርግበት ጉዳይ ላይ ወይም በዚሁም ሀገር ቀጥሎ ወደ አሜሪካም ወደ ሬስት ኦፍ ዩሮፕም ይሄዱ አይቀርም። ይሄ ጉዳይ እንዴት ነው አፌክት የሚያደርግን የሚለውን ነገር ማየቱ በጣም ጠቃሚ ነው። ለማንኛውም ወደዛው ይዣችሁ ልሂድ። እስኪ እንግዲህ እዚህ ጋር ያው እንዳያችሁት ዌር ኢዝ ዩኬ ሄዲንግ ነው። ይሄ በ2023 የወጣ አርቲክል እንደምታዩት ዶዝ ዶን ኦፍ ኒው ፔጋን ኤቭሪባዲ ዌልካም አዝ ሎንግ አዝ ዩ ኪፕ ዮር ክሎዝስ ኦን ይል ብለው አውጥተው ነበር።
እንግዲህ ዊቾች የዊካ የሚያመልኩ ሰዎች እንደዚህ ነው ራሳቸው ላይ ይሄንን ሾ እንደምንድነው አበባውን ያደርጋሉ። እንግዲህ ከዛ በኋላ በየጫካው ውስጥ እንግዲህ የሚያደርጉት ነሮቹዋል ያደርጋሉ ማለት ነው። እና የወደፊት የእንግሊዝ መንገዷ ፔጋን ነው ብለው ነው እንግዲህ አውጡት። እና አዲስ ዘመን ተጀምሯል ብለው አውጥተውት ነበር። በዛን በጊዜውም ምንድነው መታወራው ምናምን ብለው ሰው ያልፈዋል መቼስ እንግዲህ እንደዛ ነው። ይሄን ከቁም ነገር አልከ በጋዜጦች ሲቀባብሉት አልቀጠት ነው ብዙዎቻችን። ታዲያ ፔጋን ስንል ምንድን ነው? ዝም ብሎ በደፈናው አምልኮ ለሰይጣን ማለቱን ሳይሆን ምንድን ነው ፔጋን ፕራክቲሱ የሚለውን ስናይ እንግዲህ ይሄ የዲክሽነሪ ሚኒንጉ ፔጋን የሚለው a person who practices paganism ለምሳሌ ዊካ እንግዲህ ከዊችክራፍት አምልኮ ለሰይጣኑ ይሄን መናፍስትን መሳቡ መጎተቱ ምናምን ዊካ ውስጥ ነው። ዊካ ማጂክ አለ፣ ዊካ ፕራክቲስ አለ። ሰዎች ድርጊቱ ዊች ክራፍት ይባላል፣ ሰዎች ዊችስ ይባላሉ። ለሰይጣን የሚያደሩ ማለት ነው። ሰይጣን ማደሪያው ያደረጋቸው ባጭሩ። ከዛ እንደገና ደግሞ they serve gods and goddesses እንግዲህ gods god የሚለው በስሞል ጂ ነው፣ ጣዖት እንደማለት ነው። አጋንንቶቹ ነው የግሪክ ጎድስ የጣሊያን ጎድስ የሮማን ጎድስ ምናምን እንደሚሉት እንደሚባሉት መናፍስቶችን የሚጎትቱ ለነነሱን የሚያገለግሉ ማለት ነው ይላል። ከዛ በመቀጠል ፖሊቲስት ናቸው ይላል። ፖሊቲስት ማለት አንድ እግዚአብሔር አንድ አምላክ የሚሉ ሳይሆኑ ለካው ወደ ህንድ ወደ ሂንዱ ስንሄድ ማአት አይነት ኖችን ነው አምላካችን ይያሉ። በላም ያመልካሉ፣ በባብ በኤሌፋንት በዞን ሁሉ እነኚህ በሙሉ የጎዶቻችን ይያሉ። እንግዲህ እንትን የሚሉት በሙሉ ልክ እንደዛው ደግሞ ጎልሴን ጎደስ ሲሆን ደግሞ ማአት አይነት ነው። እንግዲህ እግዚአብሔር ይሄ ጣዖት አታምልኩ ብሎ እግዚአብሔር የደነገገልን ህግ እነኚህን ወደ ብዙ ከማምለክ ወደ አንድ እግዚአብሔር ወደ ትክክለኛው እግዚአብሔር ወደ ትክክለኛው ፈጣሪ ሰው ልጅ እንዲመለስ ነበር። ግን አሁን እንግዲህ ፔጋን የምንለው ይሄንን የእግዚአብሔርን መንገድ እምቢ ብለው ይሄንን የጣዖት አምልኮ ውስጥ የተዘፈቁ ሰዎች ናቸው ፕራክቲስ የሚያደርጉትን። ታዲያ ወረድ ብለን ስናነበው እዛው ትርጉሙ ላይ እንግዲህ ዲፊኒሽኑ ላይ ጁዲዝምን አይጠቀልልም፣ እስላምን አይጠቀልልም፣ በተለይ ኢንፓርቲኩለር ደግሞ ክርስቲያንነትን አይጠቀልልም ይላል ፔጋን ሲሆን። እና ከዚህ ጋር አብሮ የተለያዩ ፕራክቲሶች አሏቸው ማለት ምንድን ነው? ለምሳሌ ሲንሲስ ማለት እንግዲህ ሙታንን ማነጋገር አንሰስተሮቻችን ይላሉ። አንሰስተሮችን እናነጋግራለን ይላሉ። አስትሮሎጂ እንጠቀማሉ፣ ኮከብ ቆጠራን ማለት ነው። ከዛ ጋር አብሮ ልጆቻቸውን በሳት ውስጥ ሊያሳልፉ ይችላሉ። ይኸው በመጽሐፍ ቅዱስ እንደተነገረው የተለያዩ ሩቾ ያላላቸው ከዚህ ጋር ዘክን ኮንሰልት ሚዲየምስ ሰይጣንን በራሳቸውን ተጠንቋዎች ላነጋግሩ ይችላሉ። ማደሪያ ለመናፍስቶች የሆኑትን ሰዎች እናውቅላቸዋለን የሚሉ ሰዎችን ጋር ሄደው ያማክራሉ ለተለያዩ ችግሮቻቸው ወዘተርፈ ወዘተ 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 ማለት ነው እንግዲህ። ስለዚህ ትርጉሙ ይሄ ነው። ጠቅለል ሲደረግ እንግዲህ ያው አምልኮ ለሰይጣን የሚለው እዚህ ውስጥ እንትን ያደርጋል። ጀስት ዝም ብሎ ለዲያብሎስ መስገድ ምናምን ብቻ ሳይሆን የነኝን ሁሉ የሚያደርገው ፔጋኒዝም ነው እዛ ውስጥ እንግዲህ ያለው። ታዲያ እንግዲህ አሁን በኤፕሪል ወር 2024 የወጣው ጋዜጣ አሁን እንግዲህ ዝም ብሎ አሁን የኪር ስታርመር ከተመረጠ በኋላ የመጡ ነገሮች አይደሉም። አሁን ህግጋቶች እየወጡ ነው። አሁን ቅርብ ጊዜ በተለይ በጣም የሚገርም ነገር እየወጣ ነው። ማን ነው ታርጌት አድርገው እነኚህ ሰዎች የሚንቀሳቀሱት የሚለውን በደንብ በአንክሮ እንድናይ ይፈልጋሉ። ይህ እንግዲህ የ2024 ኤፕሪል በሚያዝያ ወር የወጣው አርቲክል ምን ይላል? ብሪትንስ ፊውቸር ኢዝ ፔጋን፣ እንግሊዝ የወደፊት መንገዷ ይህ እንግዲህ አሁን ፔጋኒዝም ልኮ ለሰይጣን ነው ማለት ነው። እንግዲህ ማለት ያው ሪችዋሉን ዊካ ምናምን ኒው ኤጅ ሪሊጅን ምናምን ሌላው ይሄንን ውስጥ ነው እንግዲህ መንገዳችን ነው። እና አካሄዱ የህዝቡ ተቀይሯል፣ እንደ ድሮ አይደለንም። እርግጥ ነው በእንግሊዛውን በጣም ብዙ ቤተክርስቲያኖች አሉ። ወደ ቪክቶሪያ ታይምስ እንሄድ፣ የክርስትና ፓወራቸውን ነበረ የሚናገሩት የነበሩት ክርስቲያን ኪንግ ኪንጎቹ ኩዊኖቹ በሙሉ
ጎድ እንደነ ለምሳሌ የንግስቲቷን የሚዘመረውን ራሱ ናሽናል አንተሙን ብሔራዊ የመዝሙሩን ራሱ ስናይ ጎድ ሴቭ ዘ ኩዊን ነው እንግዲህ አሁን እንግዲህ ከቅርብ ጊዜ በኋላ በዛ አኮርዲንግ ቱ ዚስ አርቲክል ዘ ነምበር ኦፍ ፔጋንስ ኢን ኢንግላንድ ይላል ኤንድ ዌልስ እንግዲህ በእንግሊዝ በኢንግላንድ የሚባለው ቦታና በዌልስ እንግዲህ ዩናይትድ ኪንግደም ስንል ያው ኢንግላንድን ስኮትላንድን ዌልስን እና እንደገና ደግሞ ኖርዘርን አየርላንድን ጠቅሎ ነው ዩናይትድ ኪንግደም ስንል እነኛ አራቶቹ ናቸው አንድ ላይ ዩናይትድ ኪንግደም የምንለው ታላቋ ብሪታንያ የምንለው ታዲያ አኮርዲንግ ቱ ዚስ አርቲክል ምን ይላል በ2011 የፔጋኑ ቁጥር በእንግሊዝና በዌልስ 57000 ነበር አሁን ግን በ2024 74000 ሲሆን እያደገ ነው እንግዲህ ወደ 20000 በአጭር ጊዜ ውስጥ ጨምሯል ማለት ነው እየጨመረ ነው ቁጥሩ ስለዚህ the 21st century Britons የዚህ ዘመናዊ እንግሊዞች ከክርስትና ይልቅ ፔጋኒዝም አፒል ያረጋቸዋል ፔጋኒዝምን ይስማማቸዋል እንግዲህ ብለዋል እና ወደዛ አው እንደ ወነዋቀ ይፈታ ሬቻ ቡረንቲቻ ሁላ ማለት ነው እንግዲህ ጽዮን ትክክል ነው እነኚህ በሙሉ ፔጋኒዝም ናቸው ወደ አገራችን ስናመጣው በአዳም ልኮ አው እንግዲህ በጣም የሚገርም ነው በዚህ አይነት ደረጃ መንቀሳቀሳቸው ይፋ ያደረጉት ነው ማለት ነው ግልጽ ያደረጉት ነው ታዲያ እንግዲህ በትናንትናውም ለት ጠቆም አድርገዋለሁ ይሄ ቸርች የሚለውን ቃል ቤተክርስቲያን የሚለውን ቃል ቸርች ኦፍ ኢንግላንድ ከዚህ በኋላ ባይጠቀም ይሻላል ምክንያቱም ሰዎች በደ ቤተክርስቲያን እየመጡ ስላልሆነ ሲሉን ኦ በቃ እነኚህ ቅና ሐሳባላቸው ሰው ነው እንጂ የሚያለው ካህናቶቹ ምናምን ወይም ቸርች ኦፍ ኢንግላንድ ምናልባት እኮ ህዝቡ ክርስቲያን እንዲሆን ወደ ክርስቲያን ሃይማኖት እንዲቀር ወደ ቤተ ክርስቲያን እንዲመጣ አስበው ነው ብለን አንብበለው ነው ይችላል እስኪ አንዳንድ ነገሮችን እናያለን ከዚህ ጋር ታዲያ በተያዘ እንግዲህ ቸርች ወደ ቸርች ሰው አልሄድም ስላለ ነው የሚለውን ትናንትና የተቀሰነውን እዚሁ ጋር ለማሳየት ነው ስለዚህ ቸርች የሚለውን እንግዲህ ካሁን በኋላ ቸርች ኦፍ ኢንግላንድ አይባልም ምን ሊሉት እንዳሰቡ አይታወቅም ግን እንግዲህ ይሄ ኒው ቲንግስ ነው የሚለው ዘ ስታዲ ኮልድ ኒው ቲንግስ የሚባል ወይም ኒው ኤጅ ሪሊጅን ነው እንግዲህ ስለዚህ ኦፌንድ ላለማድረግ ነው ሰዎችን ላለማስቀየም ይመስላል እንግዲህ ምን ሊሉት እንደሚመጠሪያ ስሙን ቸርች ካላሉት ምን ሊሉት እንደሆነ እንግዲህ እግዚአብሔር ይወቀው ለማንኛውም ታዲያ ይሄ ነገር ባንዳፍታ አይደለም አሁን ከትናንትና ቸርች የሚለውን ቢነሳስ ብለው ሲያምንት ሲነግሩ ለህዝቡ በዜና ሲያወጡ ግን በጁን ወር በ2024 ይቅርታ በጃንዋሪ አዎ በጃንዋሪ አመቱ እንደጀመረ በ2024 ፕሪንስ ዊሊያም እኔ እንግዲህ በእንግሊዝ ንጉሱ የቸርች ኦፍ ኢንግላንድ የበላይ ሆኖ ነው አሁን ኪንግ ቻርልስ ኩዊኗ ልክ የቸርች ኦፍ ኢንግላንድ የበላይ ሆና እንደነበረው እንደዚህ ነው ስርዓቱ በእንግሊዝ ሀገር ፕሪንስ ዊሊያም አሁን እንግዲህ ኪንግ ቻርልስ ካለስ ቢሞት ወይ የሆነ ነገር ቢሆን ቦታ ነው የሚይዘው ሄሩ ይሄኛው ነው ፕሪንስ ዊሊያም ነው ንጉስ የሚሆነው ማለት ነው ግን ምን ብሏል አይ እኔ ቸርች ኦፍ ኢንግላንድን የበላይ ሆኜ ምክንያቱም እምነቱ በቃ ማመን ትቻለው ነገር ነው ስለዚህ አልቀበልም መሆን አልፈልግም ዝም ብዬ ንጉስ ልሆን እችላለሁ ወደፊት ግን የቸርች ኦፍ ኢንግላንድ የበላይ የሚለውን ስንትን እንትን ማለት አልፈልግም ብሎ ባለበት ሰዓት ላይ በጊዜው እንግዲህ በዚያው በጃንዋሪ 17 ቸርች ኦፍ ኢንግላንድ እንትን የሚደግፉ ሰዎች የነው የክርስትናን እምነት በደንብ አፖል የሚያደርጉ ብዙ ሰዎች የሃይማኖት ሰዎችም እናምን በሚዲያ እየቀረቡ ከፈለገ ንግስናውን ይተው ይቅርበት እንጂ ክርስትናንማ ዲፌንድ ካላደረገ በዩናይትድ ኪንግደም እሱ ንጉስ ሊሆን አይገባም ብለው ተናግረው ነበር
የዛን ሰሞን እንግዲህ በዜና ማሰራጫዎች በተወሰነ መልኩ ተናፈሰና ይሄ ዜና እንደ መክሰም ያለ መስሎ ነበር። እንግዲህ እንቅስቃሴዎች በሆኑበት እርግጥ ነው በእንግሊዝ ሀገር ከዚህ በፊትም ተናገረ ያለው ቸርቾችን እንዳለ ስትራክቸሩ እንደቆመ ባንዳንዶቹማ መስሎቹ ሐውልቶቹ ሁሉ ባልወረዱበት ሁኔታ መስቀሉን ብቻ ካናት ከበላይ ያለውን ያወርዱትና እንደምታውት ይሁን ሬስቶራንት ነው ግማሾቹን ክለብ አድርጓቸዋል ግማሾቹን ናይት ክለብ አድርጓቸዋል። ስለዚህ ዝም ብሎ ኦቨርናይት የመጣ ነገር አይደለም። ይሄ እንደምታውት እንግዲህ 6 gorgeous churches that have been turned into breweries and bars እግዚአብሔር አሳያችሁ እንግዲህ ቤተክርስቲያን ውስጥ እንደዚህ ባለበት ሁኔታ መጠጦች ተደርድረው ሰዎች ሲጨፍሩ ሲደንሱ 6 ነው የሚለው አሁን ቁጥሩ በጣም ጨምሯል የሚገርም ነው። ስለዚህ አካይዱ ባንድ ጊዜ ሳይሆን እየሰሩበት ከጀርባ እነኚህ ፔጋን ዘዮኑ ወይም አጉል እምነት ላይ ያሉ ሰዎች ይህንን በጣም ሲገፉል ማየት ራሱ አስጠልቷቸው ነበር ማለት ነው ከክርስትና ጋር የተያያዘ ነገር በሙሉ። ስለዚህ አሁን ሙስሊሙ ሪሊጅን ነው እንደዚህ ያደረገ የኛን ክርስቲያን ማንነት ሊንት ሊያረግበን ሲሉ አይደለም ባንድ ድንጋይ ሁለት ወፍ ነው ጨዋታው እና ዌት ፎር ኢት ስንል ነበር ይሄው አሁን መጣ አስቸኳይ በፍጥነት እያመጡት ነው። ያው ታዲያ እንግዲህ ቸርች ኦፍ ኢንግላንድ ክሬቲንግ ፒክ ከዛ ምን ብለው ነበር ከተወሰነ ጊዜ በፊት ቸርች ኦፍ ኢንግላንድ ክሬቲንግ ፔጋን ቸርች ቱ ሪክሩት ሜምበርስ ብሎ ነበር። ፔጋን ቸርች የሚባል አለ እንዴ ደሞ እንዴት ነው ወገኖቼ? ቸርች ኦፍ ኢንግላንድ ክሬቲንግ ፔጋን ቸርች። ስለዚህ አሁን ሜምበሮች ወደ ቤተክርስቲያን የሚመጡ ሰዎች ለማግኘት የፔጋን ቸርች ብናደርጎስ ወይም በቤተክርስቲያን ውስጥ በነኚ አጉላም ልኮ ውስጥ አሉት ቡረንቲቻ አረቹ ጽዮን ቅድም እነሱ ዋቄ ፈጣዎች ምናምን በቃ በቤተክርስቲያን ውስጥ መጥቶ ፕራክቲስ ያደርጉ እንደማለት ነው። እምነታቸውን ቅቤ ይቀቡ የቤተክርስቲያኑን አስቡት እስኪ በጣም የሚገርም እኮ ነው። በከዛ እናጣምላችኋለን ነገር ነው ግን አይደል እንደዛ አይደለም አካይላቸው። ግን ለማንኛውም ቀስ በቀስ እንግዲህ የቀረ እንኳን ክርስቲያን ቢኖር ሙልጭ አድርጎ ለማጥፋትና ከቤተክርስቲያን ከክርስትና እምነት ላንዴና ለመጨረሻ የማጥፋት እንቅስቃሴ ይመስላል። This is አደገኛ አካሄድ ነው። The Church of England trying to recruit pagans and spiritual believers አሁን እንግዲህ ፔጋንስ ያው የቀደም የተናገርናቸው አጉል እምነት ውስጥ ያሉ ናቸው። ስፒሪቹዋል ቢሊቨርስ ደግሞ ይባሉት እነኚህ ዮጋ የሚሰሩት ኒው ኤጅ ሪሊጂዮኖች ምናምን ምናምን እነዛ ማለት ናቸው። አዝ ፓርት ኦፍ አ ድራይቭ ቱ ሪቴይን ኮንግሪጌሽን ነምበርስ ለመጨመር ቁጥሩን ሰው ቤተክርስቲያን ስላልሄደ እንዲማረክ አለብን ብለው በቴሌግራፍ ጋዜጣ ላይ ወጥቶ ነበር። ዘ ቸርች ኢዝ ትሬኒንግ ሚኒስተርስ ቱ ክሪኤት ፔጋን ቸርች ዌር ክርስቲያኒቲ ኢዝ ቬሪ ማች ኢን ዘ ሴንተር ቱ አትራክት ስፒሪቹዋል ቢሊቨርስ። አሁን ይሄ ሲታይ ጤና ምናምን ይመስላል አስበው ነው እንዴ ምናምን የሚያስብል ይመስላል። ግን አሁን ታዲያ ይህን ተከታትሎ የመጣው ነገር አሁን ቀጥ የማሳያችሁ በጣም የሚገርም ነው። እንግዲህ የቀደም እርምጃውን ነው ከበፊት አሁን የተደረሰ የሚለውን ታሪኩን እያየን ነው። ታዲያ እንግዲህ ፔጋን ሪቹዋል ወይም አምልኮት ሌላ አጉል እምነት ውስጥ ያሉ ሰዎች እነዚህ ሴጣን አምልኮ ነው ሌላ ነገር አለም ባጭሩ እንደው ማንቀባባ ይሻላል ምንድን ነው አምለ ብለው እንግዲህ ቤተክርስቲያን ውስጥ እንዲያደርጉ ፔጋን ቸርች እንዲያደርጉ በሚባልበት ጊዜ እንግዲህ ተመልከቱ ሳናሪዮን። ይሄ አሁን ለምሳሌ ሰንበት ትምህርት ቤት ወይም ቤተክርስቲያን ውስጥ እነኚህ ሰዎች መጥተው ይሄንን ፕራክቲስ ያደርጋሉ ማለት ነው። በጣም የሚገርም ነገር ላሳያችሁ እንግዲህ where they're taking it. And in a reflection, we welcome death and the mysteries. We welcome you. We welcome you. And Lord, Lord, መጀመሪያ የጨለማውን መንፈስ ጠራች ኑ አለች ምናምን ከዛ በኋላ ሰርክል ሰሩ። ቀደም እንግዲህ ትናንትና ስንነጋገር የነበረው ወደ ስቶን ኤጅ ያለው ሁሉ ነገር ሰርክል መሆን ያለበት ለዚህ ነው። እጅ ላይ እጅ ተያያዙና አለባበሳቸውን ሁሉ ተመልከቱ እንግዲህ የሚገርም ነው።
this is what happens ይያሉ ነው ብለው ነው እንግዲህ በዚህ ነው የዘገቡት። አሁን እንግዲህ ቤተክርስቲያን ውስጥ ከትንሽ ጊዜ በኋላ የሆነ ቦታ ተሰጥቷቸው አሁን እነኚህ ነው እንግዲህ አምጥተው ወደ ቤተክርስቲያን ወደ ክርስትና እምነት እንደመቀየር ያው በቃ ከርቀው በጫካው ዘናም ከሚያደርጉ ቤተክርስቲያን ውስጥ ያርጉ ብለው ነው እንግዲህ ተመርከዱ። Had you cast this circle to be a place of growing flowers and gentle showers, a place of love and peace and protection. We welcome the spirits of fire, the spirits of passion. The spirit of fire ይላሉ። የእሳቱን መልአክ ነው የሚጠሩት፣ የነፋሱን ጠሩ። በእንግዲህ በሙሉ እነኛውን መናፍስቶቹን በሙሉ ይጠራሉ ማለት ነው። በጣም የሚገርመው ተመርከዱ። We welcome the will. አሁን ተዋቸው፣ እኔ ቪዲዮውን ተውላችኋለሁ። በጣም የሚገርም ነገር ነው። እኔ ብዙ ዚላ ድዌል እንድናረጋ አልፈለኩ። ይሄ ነው እንግዲያው ቤተክርስቲያን ውስጥ እንዲመጣ የተፈለገው ማለት ነው። ታዲያ ይሄንን እየተነጋገርን ባለንበት በዛሬው ቀን ይሄንን ፕሮግራም ራሱ ለመስራት የተነሳሳውበት ይሄ በዚህ ምክንያት ነው። እንግዲህ ሆም ሴክሬተሪዋ ትናንትናም በዚህ ቸርች የሚለው ይነሳ ስትል የነበረችው የእንግዲህ ሆም ሴክሬተሪ ማለት በሆም ኦፊስ ውስጥ ማለት ይሄንን የህዝብ ሲቲዝኑን ዜጋውን ላይ በቃ ኃላፊነት ያላት ሰው ማለት ነው። እቺ ሆም ሴክሬተሪ ያቬት ኩፐር ትባላለች። ምንድነው የምትለው? ሁለት ነገሮች ትናገራለች። አንደኛው በጣም ኢምፖርታንቱ ይሄ ነው። ሺ ሰድ አንደኛው ዊ ሃቭ ቱ ክራክ ዳውን on people pushing hateful beliefs ብላለች። ያውን በጣም innocent ይመስላል። ሌሎችን የሚጠላ የእምነት አይነትን ወይም የሚያርቅ የእምነት አይነትን በቃ የሚያስወግድን ብለው የእምነት አይነትን crack down ማድረግ አለብን ማስቆም አለብን ነው እንግዲህ። ምን አሁን ተመርከቱ፣ ምትናንትና ቸርች የሚለውን እናንሳ። ሆም ኦፊስ ኮንሲደር እያደረጉ ነው ቸርች የሚለው እንዲነሳ። መጀመሪያ ቸርች ኦፍ ኢንግላንድ፣ ከዛ ደግሞ ሆም ኦፊስም ደግሞ እንደዚህ አሉ ትናንትና። ዛሬ ደግሞ ይሄ ዛሬ አርቲክል ነው ማሳያችሁ። ዛሬ ደግሞ ሄትፉል ብሊፍን ክራክዳውን ማድረግ አለብን። ሄትፉል የሚለው አሁን በጣም ይሄ ነው በጣም አጠያያቂ ነገር ነው። ምክንያቱም የትኛው ነው ሄትፉል ብሊፍ? ለምሳሌ አሁን ወደ ክርስትና እምነት ለምሳሌ ኦርቶዶክስ ተዋህዶ እምነትን የእስልምናው ነው ሃይማኖት ስንወስድ ምንድነው አሁን ይሄ አሁን የተደነገገው ነገር? ለምሳሌ አቋማችን በዚህ በኤልጂቢቲኪ አጀንዳ ዙሪያ ያለን አቋም አለ። ያንን አቋም ለምሳሌ አሁን ስለ ሶዶምና ጎሞራ ማስተማር አይቻልም ማለት ነው። በዛ ስለ ደዛነ ነገሮች ህዝቡ ከእንደዚህ አይነት ነገር እንዲጠበቅ መናገር አይቻልም ማለት ነው። ምክንያቱም ይሄ hateful belief ተብሎ እዚህ ውስጥ ይገባል ማለት ነው። ዲዚ ነው አደገኛ የሚያደርገው። ዶግማና ቀኖናውን ሁሉ እንት ሊያረግ ይችላል ማለት ነው። ችግሩ ሊፈጥር ይችላል ማለት እነኚህ ሰዎች ምንድነው የምታስተምሩት ቤተክርስቲያናችሁ ውስጥ ብለው ሊገቡ ይችላሉ ማለት ነው። እስኪ ምንድን ነው የምታስተምሩት? ስለዚህ መምህራኖቹ ከካህናቶቹ የሚያስተምሩትን ነገር ሊቆጣጠሩ ይገባሉ ማለት ነው። ምክንያቱም ይሄ ነገር ክራክ በፊት አሁን የሃይማኖትንትን እምነት የራሱ ነው በቃ ለራሱ ተውለት ነበር። አሁን ዊ ሃቭ ቱ ክራክ ዳውን ኦን ፑሽንግ ሄትፉል ብሊፍስ በሚሉበት ጊዜ እስኪ እያንዳንዳችሁ ምንድን ነው የምታስተምሩት ወደ ማለት ይመጣል። አሁን ምንድን ነው ይሄ ሁሉ የተጀመረው? እንግዲህ በሳውስፖርቱ ከዛም በፊት ደግሞ በጁላይ 27 በዚህ በሰላማዊ ሰልፍ ትልቅ በተደረገው በዛ ተነሳስተው ነው እንግዲህ አከታትለው ተመልከቱ። ሁሉ ግዜ ይሄ ነገር አካይዱ በጣም ይገርማል። you know problem reaction solution ነው። እነሱ ከጀርባ ከኋላ ኪሳቸው ሊያመጡት የፈለጉት ነገር አለ። ለኛ ግን ያሳዩን ህዝቡ ተረብ እንትናደ ገሊ የሆነ ኢትኒክ ማይኖሪቲውን ረበ እንትናሉ ረበሹ ስደተኛውን ረበሹ ብለው የራሳቸውን ዜጎች እንደ ረባሾች በጥባጮች ትራብል ሜከሮች አድርገው አቀረቡና ከዛ በኋላ እነሱን ሲቀጡ አሳዩንና
የኛንማ ከቀጣን የናንተን ወደ ማለት ይዱ ማለት ነው አያችሁ ድምጽ አልባ ሲያደርጉት ሊለውን እንደዚህ ነው ሁሌ የሚሰሩት this is hegelian dialectics this is antithesis synthesis ሁሉ ግዜ እንደዚህ ነው መራም ጀመሪያ የራሳቸውን ይቀጡና ከዛ በኋላ ሌላው እንዴ በእኛ ላይ እኮ ያው የኛንማ ያሰር ያው ለምትን ያደረግናቸው እናንተም ስለዚህ የኛ የኛዎቹን hateful ነው ካልናቸው የጥላጥላቻ አለባቸው ካልናቸው እናንተስ እንዴት ነው ይሲ በተመሳሳይ ሁኔታ ለምሳሌ አሁን ጥቁሩ የራሱ መብት በሚከራከረበት ጊዜ ስለ እኩልነት በሚቆምበት ጊዜ የሶዶማዎቹን አጀንዳ አብረው ከጥቁሩ መብት ጋር ጎን ለጎን እንዲሄድ ያደርጉትና ከዛ ጥቁሩ ግን ኑ እኔ ይቅርታ የነሱ አጀንዳ አይስማማኝም በሚልበት ጊዜ እንዴት ነው አንተ እንዴ አንተ የኔ መብት ይጠበቅ በምትከራከረበት ጊዜ እንዴት ነው ሌላውን መብት የምትገፋው ብለው ሁሉ ጊዜ አሁን ለምሳሌ የሬስ ስርንትን የመብት መጠየቅ በዘር ላይ ያለን ዘረኝነት ይጥፋ ብሎ አንድ ጥቁር ሲከራከር እንትን ፎርም እንኳን ስትሞሉ ከሱ ጎን አብሮ በአንድ ተርታ የሶዶማያኖቹን የኤልጂቢቲ አጀንዳን ነው አብሮ ጎን ለጎን የሚያካሂዱት አንድ ላይ ዛው እንትን እንዲል ማለት ነው ከዛ በቃ ይደክማል የዚህኛው የመብት ተከራካሪዎቹ በሬስ ላይ የሚታገሉ የነበሩ ሰዎች አፋቸውን ይዘጋሉ ማለት ነው። ይህም በተመሳሳይ ሁኔታ ነው አሁን እየተደረገ ያለው ጎን ለጎን በአንድ ድንጋይ ሁለት ወፍ ሆን ብለው ነው እንትን መጀመሪያ እና አሁን ዊ ወንደር ይሄ ነገር ከበፊትም አውቀው ነው ያራገቡት የሚለው ነገር ግልጽ ይሆንልናል ማለት ነው። ይህን ነገር ስንናገር ነበር የነበረው። በሁለተኛ ደረጃ በዛሬ ሁለት ባወጣችሁ ህግ በጣም የሚገርመው ነገር misogyny to be treated as extremism ብላለች። ይሄ ደግሞ በጣም የሚገርም ነው። misogyny ማለት እንግዲህ ትርጉሙን ተረጉመዋል። misogyny እንግዲህ አሁን የወንድ የበላይነት ብለን በደረቁ ልንተረጉመው እንችላለን። እሱ ደግሞ እንደ extremism መታየት አለበት እንደ you know misogynist የሆነ የወንድ የቤት አስተዳዳሪ ነው ሴት ደግሞ የመጽሐፍ ቅዱስ የቤት ልብ ነች እንደዚህ አይነት አስተሳሰብ ኖ እኩልነት የሚለው ድረስ በቃ ነው ከዛ ትንሽ ዝቅ የሚል የተለየ አይነት አስተምሮ በመጽሐፍ ቅዱስ ቢኖር ወይም በእምነት ለምሳሌ በማንኛውም እምነት ቢኖር ያ እንደ ቴሮሪስት እንደ ኤክስትሪሚስት መታየት መቻል አለበት። የኖ የሙስሊም እምነት ተከታዮች እነኛ አሁን መጥፍትን አክራሪ ተብለው የሚወሰዱት እነሱ እንደምንትን የሚያስቀምጧቸው ማለት ነው። ለምሳሌ ቴሮሪስቶች እንደሚሏቸው አይነት አሉ አለ እነሱና ይሄኛዎቹን አንድ አይነት ነው እንግዲህ ኤክስትሪሚዝም ማለት እዛው ውስጥ መውደቅ መቻል አለባቸው እነሱንም አብረን ክራክ ማድረግ አለብን ያለች ነው ሲዲዮ። አካይዱ በጣም የሚገርመው ይሄ ነው። እንግዲህ እዚህ ውስጥ ለምሳሌ አሁን በ ቸርች ኦፍ ኢንግላንድ ሴቶች ቤተክርስቲያን ውስጥ ቆመው ይሰብካሉ የቄስ ካህናቶች አሉ። ስለዚህ አሁን የኦርቶዶክስ እምነት ቤተክርስቲያን ወይም የእስልምና እምነት አይ በእኛ መጽሐፍ ቅዱስ ሴት ይሄንን ድርሻ አይፈቅድም እምነታችን ምንል ኖ ይሄ ኤክስትሪሚዝም አመለካከት ነው ሜሶጂኒስቲክ ነው ብለው ይናገራሉ ማለት ነው። በጣም ይሄ አካሄዱ ይሄ ነው። ምክንያቱም እዚህ እንግዲህ ዝም ብለው በፊት ዘው ብለው ይሄ ችግር ሳይፈጠር በፊት የራሳቸውን ሰዎች ሳያስሩ በፊት የራሳቸውን ሰዎች እንትን ሳይሉ በፊት ይሄን ማድረግ አይችሉም ነበር። አሁን ይሄ ህግ ሲወጣ በጣም አስቸጋሪ ነገሮች ይመጣሉ ማለት ነው። ሜሶጂኒስት ማለት እንግዲህ አሁን ያው በተረገምኩት ሁኔታ ነው። ሜሶጂኒ ማለት is hatred of contemporary for prejudice against women or girls. It is a form of sexism that can keep women in a lower social stature than men. This maintaining the social roles of patriarchy. ያለ ይከተላል አሁን የተረጉምኩት ነው basically የሚያንጸባርቁ ታዲያ ይሄ ሁሉ እንግዲህ የተጀመረው ከጁላይ 27ቱ የራይት ዊንግ you know ተቃውሞ ጋር እና እንደገና ደግሞ ሰላማዊ ሰልፍ ጋር ከዛ ደግሞ ተያይዞ በሳውስፖርት ከተፈጠረው ሁከት ጋር ነው። ከዛ አያይዘው
የእስልምና እምነት ተከታዮች እንደ ሬታሊዬሽን አድርገው መንገድ ላይ ወጥተው ያለውን ነገር ስናይ ነበረ። ከዛ ጥፋተኛ ያሏቸውን እንግሊዛዊ ኔቲቮቹን የሆኑትን ነጮቹን ወይኒ ብዙዎቹን እንደጣሉ በፍሮንት ፔጅ ላይ አወጡና አሳዩን። ጠይቄ ነበር በጊዜው እንዴት እንደዚህ ሊያደርጉ ቻሉ? እንዴት ፊት ለፊታቸውን እያሳዩ ገሌ 6 ወር ጠጣ ገሌ 1 አመት ጠጣ ምናምን ይያሉ አወጡ? በጣም ሃርሽ ነው ብሉ እንትኑ ፔናልቲ ብሎ ብዙ ሰዎችም ጠየቁ እንዴት ነው ሊሆን ይችላል? ከዛ ተከተለና ወዲያው እግር በእግር ተከታትሎ እንደዚህ አይነት ህጎችም ወጡ ማለት ነው። አሁን ታርጌት የተደረገው ማን ነው ሲባል መጀመሪያም እቺ ሊያመጧት ስላሰቡ ሄግሊያን ዳሌክሱ ቲሲስ አንታይቲሲስ ሲንተሲስ ዩ ኖ ሁለቱን ያፋጩና ፕሮብሌም ሪአክሽን ሶሉሽን ሶሉሽኑ ይሄ መሆኑ ነው። እንግዲህ በጣም ነው የሚገርመው ለበጭንቅ ግዜ የተወለደ ወይም የተወሰደ የእንትን የአማራጭ እርምጃ ብለን እንደወደውን ልተረጉመው እንችላለን። በጣም ነው የሚገርመው ምን በላለ በላነው እንግዲህ እንደሰጠች በዜናም ወጥቷል የመግለጫውን እስኪ እሱን እንስማና እንመለሳለን። Here, the Home Secretary has promised to crack down on people pushing harmful or hateful beliefs in a review of the country's counter-extremism strategy. Well, let's cross to Westminster and talk to our political correspondent, Tamara Cohen. Morning, Tamara. Tell us a little bit more about what Yvette Cooper's saying then today. Yvette Cooper, the Home Secretary, is saying that there are gaps in the system to tackle hateful and harmful activity, both online and offline. Now, she's been saying for some time that the government hasn't updated its counter-extremism strategy since 2015, but this is all being sped up because, of course, of the violent disorder that we've seen across the country in the last few weeks, and the government hoped that this review will be ready sometime in the autumn. We're told it will span the full spectrum of extremist behaviour, from the far right to Islamist extremism, and also emerging threats like extreme online misogyny and incel culture, which the government is also very concerned about. Yvette Cooper has been writing in the newspapers today saying for too long governments have failed to address the rise in extremism both online and on our streets, and we've seen እንግዲህ ከትንሽ ጊዜ በኋላ አሁን ህጋውን ስራ ላይ ሲውል አሁን ከትንሽ ከሳምንታት በኋላ ስራ ላይ ይውላል የዛን ጊዜ በኦንላይን ኤንድ ኦን ስትሪት ነው ያለችው። ይሄ ማለት ምንድነው? በመንገድ ላይ ብቻ ሳይሆን የሚታይ ተቃውሞ ብቻ ሳይሆን በቤት ውስጥ በኦንላይን ላይ በኢንተርኔት በእንደኛው እንደምናረገው ሁሉ ስለ ራሳችን ስለ መጽሐፍ ቅዱስ እንኳን በምንናገርበት ጊዜ ማለት ነው መርጠን ሊሆን ይገባል ማለት ነው። ለምሳሌ አሁን እንግዲህ ስለ ሶዶምና ጎሞራ ማስተማር አለ ወይም ለምሳሌ ትምህርታችን ለምሳሌ አንድ ካንተነስቶ ሴቶች በ ለምሳሌ መስበክ አይኖርባቸውም በቤተ ክርስቲያን ውስጥ ቆም ሊል አይችልም እንደዚህ አይነት ነገሮች አሉ አለ እኛ እንደ ዶግማና ቀኖና ውስጥ እናካተታቸው እነኚህን እንግዲህ በጣም አስቸጋሪ በጣም ክሎዝሊ ሞኒተር የሚደረጉ ነገሮች ሆናሉ ማለት ነው። ይሄ አሳሳቢ ነገር ነው። ታዲያ እቺ እንግዲህ ያቬት ኩፐር የምትባለው የሆም ኦፊስ ሴክሬታሪዋ በዚህ ላይ እንግዲህ ጉዳይ ላይ ያዘዘቻለችው በጣም የጻፈቻቸው ሁለት መጽሐፍ ነው የጻፈችው። የጻፈቻቸው መጽሐፎች ስንመለከት በጣም እነኚህ ፌሚኒስት የሚባሉ አሉ አክራሪ ፌሚኒስት የሚባሉት ናቸው አይነት ነው መጽሐፎቿ። አንደኛው ሺ ስፒክስ the world from pancras to temberg ስለዚህ ይሄ እንግዲህ ወደ ስትመለከት ያው በቃ የሴቶቹን በቃ ፌሚኒስት የሆኑትን ሲመኑ ሰው ሴቶችን ብቻ ነው እንትን የምታደርገው። ሺ ስፒክስ ሁለት መጽሐፍ the power of women's voices ስለዚህ ይሄንን ነገር ወለፊት ብታመጣው ምንም የሚደንቅ ነገር አይደለም ምክንያቱም ታሪኳም ይሄንን ነው የሚናገረው። ከዛ እንግዲህ ይሄ የዛሬው ነው ቀድም ያሳያችሁ። ከዚህ ታዲያ እንግዲህ ትናንትና ያየነው ይሄ ሳይለንት ፕሬየርም በአቦርሽን ሴንተር ሄዶ በር ከመጸለይ ድምጽን ሳያወጡ እንኳን በአይምሮ በልቦና እንኳን ቆሞ መጸለይ አይቻለም ባን መደረግ አለበት ይሄን የሚያርጉ ሰዎች ወደ ወህኒ መውረድ አለባቸው ተመርከቱ ብላ
150 meter plans to stop protesters within 150 meter ርቀት 150 meter ሩቅ ነው ስለዚህ ለመጸለይ እንኳን ጸልያለሁ በብቻዬ በልቦናዬ እንኳን ብትል 150 meter ርቀት በላይ መሆን አለበት ከቢልዲንጉ ማለት ነው ወሊድ ማቋረጥ ከሚሰሩ ድር መስሪያ ቤቶች 150 meter ርቀ መሆን አለበት መጸለይ እንኳን ብትፈልግ ማለት ነው በአይምሮ ድምጽ ሳታወጣ መጸለይ ብትፈልግ እንኳን ስለዚህ silent prayer banned ተደርጓል ያለችው መስዋዕት እንግዲህ አካይሩ በጣም የሚገርም ነው በጣም የሚገርም ነው ይሄ ሁሉ ምን አመጣው ለምን አጠዳደፉት ስንል ስራ ላይ ናቸው ይሄ ነገር ደግሞ በእንግሊዝ ቀጥሎ ወደ ሌላው the rest of the world ይሄዳል ምክንያቱም የጨለማው መንግስት አካይዱ ስለሆነ ማለት ነው አንድ በጣም ያስቸኩላቸው ነገር አለ ያውሬው ዘመን መምጣት እንግዲህ ዙፋኑን ተቆጣጥሮ ዓለም ህዝብ ሊያሳይ የሄደ ስለሆነ የተቃረበ ስለሆነ መንገድ እየተጠረገለት ነው ሃይማኖታችን እምነታችን ላይ ፈተና እየመጣ ነው እነሱ የሚያጠፉ ይመስላቸዋል ግን ምንም የምትሆን ነገር የለም ቤተክርስቲያናችን ግን በሚችሉት በሙሉ እየተንቀሳቀሱ ነው በወደኛ ሀገርም ስንመለስ እንግዲህ ከባድ የሚያደርገው ፈተናም እንግዲህ ያው ምን አይነት ነገር ያያየን እንደሆነ በኢትዮጵያ ምድርም ወደፊት ደግሞ ከባድ ታይም እንደሚጠብቅ ያያየን ነው ኦኬ ታዲያ ምንድነው እሺ ታዲያ አሁን የተወለዱት ልጆች ህፃናቶች በምን አይነት ሁኔታ እንዲያድጉ ነው ታዲያ የሚፈልገው እሺ ጽንስ ማቋረጥም እንደተፈለገ ከሆነ ልጆች በትምህርት ቤት ውስጥ ምን አይነት ልጆች ሆነው እንዲማሩ ነው የትኛው አይነት መንገድ እንዲከተሉ ነው ሲባል ኦሬዲ ሰርተውበታል ይሄ የፔጋን እንግዲህ በሚሆነበት ጊዜ በመድሪቱ በእንግሊዝ እና በሌላው እንግዲህ ወደ አውሮፓም ወደ ሌላው ማውን በሚሄድበት ጊዜ እሺ ክርስቲያናውን ሲስተሙ ዘ ኦልድ ሲስተም እንግዲህ በፈሪሃ እግዚአብሔር ላይ የተመሰረተ ሲስተም ነበር አሁን ፔጋን መልቲ ጎድስ አንድ ሳይሆን ፖሊጎድስ በሚኖራቸው ጊዜ የዛን ጊዜ ምንድን ነው ፖይቲ ምን አይነት ነገር ነው የምናየው ስንል አሁን ልጆችን ኢንዲጎ ችልድረን ናቸው ማለት ጀምረዋል ለምሳሌ አሁን የተለያየ አለ ወንድ ሆኖ ወደ ሴት ዝንባሌ ያለው ሴት ሆኖ ወደ ወንድ ዝንባሌ ያለው የተለያየ አይነት ካራክተሪስቲክን እያነበቡ ልጆች እናንተ እኮ ስታር ቺልድረን ናችሁ እናንተ ኢንዲጎ ቺልድረን ናችሁ የሚሉት ይሄ ትምህርት የመጣው ያው ከፔጋኖቹ ነው ለምሳሌ ኢንዲጎ ቺልድረን አኮርዲንግ ቱ ሱዶ ሳይንቲስትስ ኒው ኤጅ ቢሊፍ ነው ኒው ኤጅ ኮንሰፕት አር ቺልድረን ሁ አር ቢሊቭ ቱ ፖሰስ ስፔሻል አንዩዣል ኤንድ ሳምታይም ሱፐርናቹራል ትሬትስ ኦር አቢሊቲስ እንግዲህ ወደ ኋላ ስንመለከት ያው ዘ ሬንቦ ፋሚሊ ያው gathering of the rainbow family ላሉ እንግዲህ አሁን የኤልጂቢቲ ኮሚኒቲዎቹ ፍላጋቸው ተመልክቶ ያው new age religion belief ነው ይሄ እንግዲህ የፔጋን religion ነው ይሄንን ነው አሁን ሊያመጡት የሚፈልጉ ይሄ ተፈቅዷል የተፈቀደው እነኚህ እንግዲህ አሁን ወደ ቤተክርስቲያን ውስጥ በሚገቡበት ጊዜ እነኚህ ሰዎች አብረው ይገባሉ ማለት ነው ከዛ በጣም እቺ አንድ ቪዲዮ አገኘውና አብሬ ላጫውትላችሁና በጣም የሚገርም አይነት ነገር በዚህ በኢንዲጎ ቺልድረን በስታር ቺልድረን በነኝ ፔጋኖቹ አሁን ኒው ኤጅ ሪሊጅን ፔጋኖቹ የሚነግሩት ነገር ለዓለም ህዝብ በጣም ይገርማልና የሶስት ደቂቃ ቪዲዮ ነች ግን በጣም ብዙ ነገር እንማርበታለን አሁን ቅርብ ጊዜ እንግዲህ ልጆቻችንን ምን ሊያስተምሩ እንደአሰቡ ስለምታሳይ ማለት ነው ዘኔ ዘ ግሬተስት ዲሲት ይዩአሉ ሀጥልቁ ውሸት ይዩአሉ ተመልከቱ thinking okay what is this who are these beings what's going on እንግዲ በሆነ ወቅት ላይ የተወሰነ አሁን ቅርብ ጊዜ ድሮ ክርስቲያን ነበርኩ በኋላ ላይ ግን አንድ ቀን እነኚህ ኤሊያን ይያሉ እንግዲ ሌላ ጋላክሲ የሚኖሩ ኤሊያኖች መጥቶ አብዳክት አደረጉኝና ከዛ ትክክለኛውን ነገር ነገሩኝ ስለ እምነት ስለ ፖለቲካ ስለ ሁሉ ነገር ነገሩኝና እሱ ነው በቃ ትክክለኛ ነገር ያለ መከታተል አለበት ይያለች ነው ስሟል
ይሄ አሁን አሁን የአሜሪካ መንግስት ከኤሊያኖች ጋራ እየተነጋገረ ነው። የእስራኤል መንግስትም እየተነጋገረ ነው። አሁን ከትንሽ ጊዜ በኋላ የዓለም ህዝብ ሬዲ በሚሆንበት ጊዜ ይገለጻሉ። እንደውም ፔንታገን የዓለም እምነቶችን ሰዎች ጠርቶ አነጋገራቸው፣ ህዝባችሁን አዘጋጁ፣ ይፋ ልናደርጋቸው ነው አለ ብዬ ስነግራችሁ ነበር አይደል? ከነ መረጃው አሳይቻችሁ ነበር ከዚህ በፊት። አሁን እንግዲህ ሁሉ ነገር የመጨረሻውን ካርታ ሳቡት ብዬ የሰራሁት ምንድን ነው? ሁሉ ነገር ከጨረሱ በኋላ አሁን ፀሐይና ጨረቃን በእጁ ይዞ ምትሃታዊ ነገር ያሳያል የሚባሉት አጋንንቶቹ እንደ ኤሊያን ሆነው ራሳቸውን ያቀርባሉ። ከሌላ ጋላክሲ ከሌላ አስታር ነው የመጣ ነው ብለው ማለት ነው። ተመልከቱ የምትነው ስሟል። And I was thinking it, and as I was thinking it, these beings were answering my questions telepathically inside my head. So, because I was worried that, do I know their language? Do they know my language? But obviously they understood on a telepathic level what I was thinking, because they were answering my questions even before I could even finish thinking the questions. So... And I asked these beings, who are you and where are you from? And they told me they were Arcturians from the star system of Arcturus, which is in the Bodhis constellation. And they showed me in the holographic sphere, the star map and where Bodhis was located and where Arcturus was within Bodhis, and Bodhis being the constellation. And so... it was just technology I've never seen before. I was just, it felt like I was there. ለዚህ ፀሐይና ጨረቃን ይዞ በጁሉ ያሳያል የሚባለው ታይም ልክ እሷ እንደምትነጋ አይታም ማታቆን ሁሉ ቴክኖሎጂ ማታቆን ነገር ሁሉ ስታር ሲስተሙን ሁሉ ሆሎግራፊክ በሆነ መንገድ አሳዩ ነው የምትለው። ከዚህ በኋላ የምትናገረው ነገር በጣም ይገርማል። አዳምጡት አሁን ከምንነጋገርበት ጋር ማለት ነው። በተለይ there without really being there as far as the holographic sphere. And so I kept asking them questions like, why did you bring me up? I'm nobody special. I'm just, and they said, because I was part of their family, because I was a soul that had volunteered. ስለዚህ እኔ ጋር ለመጣችሁ ሌላ ሰው ለምን አትመርጡ? ምን እኮ ምንም የታወቅኩ ሰው አይደለሁም ስትላቸው ከወሰዷት በኋላ ስፔስሺፓቸው ላይ ወስዷት ነው። ኖ ኖ፣ አንቺ እኮ የኛ ልጅሽ ነሽ። እኛ እንትን በፈቃድሽ ከዓለም ህዝብ ጋር ልኑር ብለሽ የዓለምን ህዝብ ልታሰለጥን ማለት ነው። በፈቃድሽ ድሮ ማለት ነው ከዚህኛው ጋላክሲ አምጥተን ምድር ላይ ተክለንሽ ነው እንጂ የኛው ነሽ እኮ አንድነን አሏት ማለት ነው። ስታር ሲድ የሚለው ቃሉ ከዚህ ነው። ኢንዲጎ ችልድረን የሚለው ቃሉ ከዚህ ነው። ተመልከቱ አሁን ብዙ ልጆችን ኢንዲጎ ችልድረን የሚሉት አይነት ትምህርት ይሰጧቸዋል ማለት ነው። ስንነጋገር ነበር የመጣ ነው። ለዚህ ነው አሁን ፔጋን ሪቹዋሉን ወደዚህ። ስለዚህ አሁን ምንድን ነው የሚሆነው? ኖ አሁን አንድ ሰው ይሄንን የኤልጂቢቲኪውን አጀንዳ ሲቃወም ነው ይሄ እኮ ከሌላ ስታር ሲድ የመጣችሁ ናችሁ እነኝ እኮ ስለማያውቁ ነው የሚል አስተሳሰብ ያመጣሉ ማለት ነው። ትጨርሰዋለች እሷን ስሟል። On planet Earth to help the ascension process. And at the time I didn't have any understanding. I knew the words, but I didn't understand what that even meant, But and I asked him a lot of questions about what the heck is going on planet Earth. Why are things the way they are? I know things can be a lot better, so what's the deal? And they asked her, they actually answered a lot of my questions about politics, religion. It's funny because, at least here in the United States, we have this two-party system here, or It's actually more than two parties, but I think you have the two major parties, and they said they're both part of the same thing. የሚገርማችሁ ነገር ሰይጣን ሲያወራ ሁሉንም ውሸት አያደርግም። ውነት ይናገርና ወዛ ውነት ውስጥ ግን ደብለቅ አድርጎ ሐሰት ነው የሚናገረው የሚሉት አባቶቻችን። ለዚህ ነው አሁን ምን አሉ? ምንድነው አሉኝ ነው የምትለው? ስለ በምድር ላይ ስላለው ስለ አሜሪካ ፖለቲካ ሳይወራ ሁለቱም እኮ አሁን ዲሞክራት ሆነ ሊብራል ሆነ ሁለቱም የአንድ ሳንቲም ሁለት ገጽታዎች ናቸው እና እያጨበረበሩ ነው አሉኝ አለች። ያሁን እውነት ነው እኛም የምናውቅ ምለው እንደዚህ ነው። ከዛ ግን የሚነግሯትን ስሙ። That kind of blew my mind. I was just like, wow, really? They're both on the same side? And they said, yeah, they're not
they're not much different from each other, you know. So, and religion, they said, was an artificial, man-made construct. ገዛ ስለ ሃይማኖት ስትጠይቃቸው እኮ ሪሊጂን ማለት አሁን ብዙ ሰው ሁሉ እንደዚህ ይላል በጣም የሚያሳዝኑት ሃይማኖት እኮ ክርስቲናውንም ሆነ ምናምን እኮ ሰው ለራሱ የፈጠረው ነው ስለዚህ ይሄ ዶግማው መጽሐፉ ሁሉ እንግዲህ ቀኖናው ጽፍሮ ነው አሉኝ ነው የምትለው ስለዚህ መጀመሪያ እውነት የሆነ ነገር ነገሯት ከዛ በኋላ ይነገሯት ስሟል That blew my mind being a you know raised Roman Catholic you know and they answered a lot of my questions about what you know about beings that were what they call you know the dark cabal or whatever you want to call them the illuminati that there were you know malevolent beings that were trying to take over the planet and ስለዚህ illuminatiዎች ምናምን ናቸው መጥፎ እኛ ግን አሪፍ ነን ነው እነሱ ከሌላ planet የመጡ malevolent beings ናቸው እኛ ግን አሪፎቹ aliens ነን ለሰው ልጅ ምናስብ እነቱን ምን እንናገር አይነት ነገር ነው ካቶሊክ ነበርኩ ያው የካቶሊኩ እምነቴ ትክክለ እንዳልሆነ እንግዲህ ክርስትና ነው እነሱ በአጠቃላይ ሊናገሩ የፈለጉት ክርስትናን እምነት በአጠቃላይ የማንኛውም እምነት ቢሆን እንግዲህ ምድር ላይ የሰው ልጅ ፕራክቲስ ያደረገው ያለው በሙሉ ከኋላ ቀርነት የመጣ ነው ብለው ነገሩኝ ማጭበርበሪያ መንገዶች ናቸው ልክ እንደ ፖለቲካው ምናምን ነው እንግዲህ እንደውም የኢሊሙናቲዎችና እነኚህ ፍሪሜሰነሮቹ እነሱ ያው ለሰው ልጅ ጥፋት የሚሰሩ ከሌላ ጋላክሲ የመጡ ከኛ ጋር ጸብ ያላቸው ኤሊያኖች ናቸው አይሉኝ ነው እንግዲህ እንግዲህ የሚገርመው ልክ እንደዚህችን ሴትዮ እንደተነገራት ማለት ነው እንደተናገረ እንደነገሯት ለሷ ነገሩኝ እንደምትለው አሁን ብዙ ልጆች ማለት ነው ወገኖች በጣም የሚገርማችሁ ነገር ብዙ ልጆች ቲክቶክ ላይም አለ አሁን ስታርኪድ ነን ከሌላ ፕላኔት የመጣነን ሶላችን እዚህ መሬት ላይ ተተክሎ ነው እንጂ እኛ ከሌላ ፕላኔት የመጣን ነው ተብሎ በጌሙም በፊልሙም በምኑም ሲነግሯቸው ስለነበር ኦሬዲ ይሄንን የፔጋኒስቱን ሪቹዋል አምልኮተ ሰይጣኑን ነው ይሄ እንትን ካስቲንግ ስፔል ምናምን ሌላውን ነገር ሁሉ ፕራክቲስ ማድረግ ጀምረዋል ዊካ መጽሐፍ ገዝተው እያነበቡ ማለት ነው ለምን ስታር ኪድስ የሚል ትምህርት ልጆቹ ጭንቅላት ውስጥ በመግባቱ ምክንያት ነው ያው ስታር ፒፕል ኦር ስታር ሲድስ or indigo children and then they were by tawakal are a variant of the belief in alien human hybrid new age belief no nya garam magilazi no new age tatankaku new age tatankaku yall men nagero bezi channelachin ngwan ngidi lujoch ye alien na ya agantna ye sewoch qirqilnen belo no myamnut ngidi enesu agant taylum kelila planet yemattu ahun lik ye sewoj yihinin mamen bemijemirbet gize new age belief us bemigababet gize አጋንንቶች መናፍስቶች እርኩሳን መናፍስት ማለት ነው ለልጆቹ በቃ እየተገለጹ ከሌላ ፕላኔት የመጣነን ይላሉ ልጆቹን ከልጅነታቸው ጀምሮ ምንት ማለት ይጀምራሉ ማማከር ኮች ማድረግ ማሰልጠን ይጀምራሉ ማለት ነው ትዝላችኋል እዚህ ከዚህ በፊት ለዩኬ ሙዚቃ ተወዳዳሪ የነበረውን ልጅ ኤክስ ፋክተር ላይ የወጣውን ልጅ ኢንተርቪው ሳደርገው ያለው እንደዚህ ነው ያለው ከልጅነቱ ጀምሮ የኒ ኤጅ ቢሊፍስ በመግባቱ ምክንያት በቃ መናፍስቶች ኦልሞስት ይታዩት ነበር ቤቱ ቤድሩሙ ይገቡ ነበር ምናምን በኋላ ላይ ነው የነቀው ልጅ ተመልከቱ እግዚአብሔር ሲፈቅድ ነው የሚነቀው ሰው የዚህን አክል አካሄድ ማለት ነው እና እሱ እነዚህ ግን አሁን እየነገሩን ያሉት እንግዲህ አሪፍ መንገድ ነው ትክክለኛ መንገድ ስፔስ ሲድስ የሚለው ከዚህ ጋር ነው ከሌላ ፕላኔት አምጥተው እየተተከሉ ኢንዲስ አሁን ከዚህ ጋር ታዲያ ስታር ትሬክ ፊልሙ ከቀድሞ ጀምሮ ማለት ነው ከቀድሞ ጀምሮ ስለዚህ ይናገር ነበር ስፔስ ሲድስ እኔ አሁን ስመረምረው ነው አሁን ነገሩን አናላይዝ አረጋግጦ ነው ያወቁት ስፔስ ሲድስ ይያሉ ያሳዩ ነበር ኤሊያኖች ምን ይላል ይሄኛው ኤፒሶድ በተለይ ስፔስ ሲድ የሚባለው this 22 second episode like mineral in this episode the enterprise crew encounters a sleeper ship holding genetically engineered sele cloning bitseralin sitleñ neber andete tnantna tech student ka programu bwala comment yaderagachu tinsanep selezi clone yederagu malatnu sewoj wede midir mettaw engineered super people from earth's past Their leaders can no fin sign. Yemibaso attempts to take control of the enterprise.
ገና በፊልማቹ ግን አምድሩ ያሳዩን ነበር የስታር ትሬክን አሳያቸዋለሁ ከዚህኛው ይሄን ካሳያችሁ በኋላ በጣም የሚገርማችሁ ታዲያ ልጆች ማለት ነው አሁን ዛሬ በየዶርሚተሪው ምናምን በዚህ በኦካልት የሆነ ፔጋን በሆነ ሪቻል አምነው ማለት ነው you know እንትን መንፈስ መልአክ ማለት ነው መጀመሪያ ማደሪያ እንዲሆኑ ራሳቸውን ያደርጉና ማለት ነው ከዛ በኋላ ወደ ሌሎች እንዴት እንደሚለቁ በዚህ አሁን የነኛ አጭበርባሪ ፓስተሮች ሁሉ የሚያረጉት ይሄንን ተሞልቶ ነው ባይዘው በየስቴጁ ላይ ሰው የሚወረውሩት ማደሪያው ያደርጋቸውና ከዛ በኋላ ሰይጣንን ይወረውሩዋል ምን ችግር አለ ተመርከቱ ስለዚህ ስታር ሲድስ ምን እንደሚያረጉ ላሳያችሁ በጣም ይገርማል ይሄ እንግዲህ ልጆች ናቸው ሉክ Did you know star seeds, healers, light workers and indigo children have access to galaxies and the stars? Look, he starts to rise up. Star seeds, healers, light workers and indigo children, your spiritual gifts are about to elevate you during this serious portal. Are you ready? ያው እንግዲህ አንድ ልትገምላችሁ መሰለኝ በደንብ እንድታውቁ Did you know star seeds healers light workers and indigo children have access to galaxies and the stars look he starts to rise up አሁን ብድግላል ይሞክራል ለማንሳት በጆ መታደርገው ተነበቀ Star seeds, healers, light workers, and indigo children, your spiritual gifts are about to elevate you during this serious portal. Are you ready? Pagan በሚሆኑበት ጊዜ የሚደረግ ነገር ነው ማለት ነው። ታዲያ ወደ Star Trek እና Space Seeds ውስጥ ድሮ እንግዲህ Star Trek እንግዲህ በጣም ብዙ ኤፒሶድ ያለው ፊልም ነው። እነኚህ እንግዲህ you know ከድሮ ጀምሮ ሲሰሩ የነበሩ ይሄን ነገር ሊነግሩን የነበረው በተለይ በዚህ በፕሬዲክቲቭ ፕሮግራሚንግ በጣም ከኛ ጀነሬሽን በፊት የኛም ጀነሬሽን ከዛ በኋላም የመጣውን ሁሉ እንዴት አላማቸውን ሳይስቱ ሲሰሩበት እንደነበረ ማሳያው የዚህን ፊልም ሳሳያችሁ ይገባችሁ አደሙ ተመልከቱ በጣም ነው የገረመኝ እኔ ሳይው Definitely a space vessel of some type Origin The mid 1990s was the era of your last so-called world war The eugenics wars, your attempt to improve the race through selective breeding. Is it possible they're still alive? A man from the 20th century coming alive. His heart valve action is twice the power of yours and mine. An improved breed of human. That's what the eugenics war was all about. By my estimate, there were some 80 or 90 of these young supermen unaccounted for. We offered the world order. Khan Noonien Singh. From 1992 through 1996, absolute ruler of more than a quarter of your world. ውሸት ይነግሩናል ማለት ነው. በጣም የሚገርም ነው. በዛ አይነት ሁኔታ እንግዲህ እነኚህ ስታር ሲድስ የተባሉት አሁን እናንተም ከሌላ ፕላኔት የመጣችሁ ናችሁ. ይሄ እግዚአብሔር ምናምን የምትሉት ነገር ሁሉ ውሸት ነው. ብለው ልጆቻችንን በእንደዚህ አይነት ነገር በቃ ሰይጣን ባዲስ ትምህርት ኒው ኤጅ ሪሊጅን እንትን ይገባል ማለት ነው አምልኮተ እግዚአብሔር ሳይሆን ሰው ራስን ለማስደሰት ዛፍ ማቀፍ ነው ሜዲቴት ማድረግ ነው እግርን አጣምራ አይነን መጨፈር ነው ወደ ውስጥ መመልከት ነው ምናምን ይያሉ ከዛ ኢን ዊ ቢ ኢን ታች ዊዝ ዘ አሰንደድ ማስተርስ መዳም በላቪትስኪ እንደምትናገረው ከሌላ ፕላኔት ጋር ካሉ ዩኒቨርስ ካሉ ጋር ኮኔክት ታደርጋለ ምናምን አይነት ትምርት ይመጣል ማለት ነው ይሄ በሙሉ ነው እንግዲህ አሁን ይሄንን ሊያመቻቹ እና ሌሎቹን እንግዲህ ይሄ ክርስቲያናዊ የሆነ በእስልምና ውስጥም ያለውን በፈጣሪ ላይ የተመረኮዘ እምነቶችን በሙሉ አክራሪነት ወይም ኤክስትሪሚዝም በሚባል ሊሸረሽሩ እና ችግር ሊፈጥሩ አንጠላጥረው እየተንቀሳቀሱ መሆኑን እንግዲህ በደንብ ሁላችንም ልብ ብለን ልናይ ይገባል ማለት ነው። ይሄ ነው እንግዲህ ለዛሬ ይዤላችሁ የቀረብኩት ፕሮግራም በተመሳሳይ በሌላ ፕሮግራም እንግዲህ ሰሞኑን እስከምንገናኝ ድረስ መልካም በዓል መኝላችኋለሁ። የዛሬውን ፕሮግራም በዚሁ ፈጽሜያለሁ። ሰላም ሁኑ ቤተሰቦች አመሰግናለሁ። ታንክ ዩ
የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው። Ethiopians slept near 1,000 years, forgetful of the world by whom they were forgotten. ሁላችንም ከተኛንበት የቀንን ቅልፍ ነቅተን የድርሻችንን እናደርግ የተገባን ሰዓት አሁን ነው። መቼም ነጩ ዓለም አለ ምክንያት አምጣ። ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ። Aesop Ethiopia, the truth shall set you free.